تناستلن አድማጮች ይህ የዋዜማለቸኮለ እለታዊ ዜና ነው ለተቀዳሜ ሐምሌ 9 2014 ዓ.ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ የሲዳማ ፌደራሊስት ፓርቲ የተሰኘ በሲዳማ ክልል የሚንቀሳቀስ አዲስ የፖለቲካ ፓርቲ መቋቋሙን አዲስ ስታንዳርድ ዘግቧል አዲሱ ክልላዊ ፓርቲ ከምርጫ ቦርድ ግዚያዊ የመዝገባ መስክር ወረቀት አግኝቻለሁ ማለቱን ዘገባው ጠቅሷል ፓርቲው በትክክል አልተተገበረም ያለውን የሲዳማ ብሔር ራስን በራስ የማስተዳደር ህገ መንግስታዊ መብት ለማስከበር እንደሚታገል ገልጧል። በክልሉ ስር የሰደደ ስርዓትነት የፍትህ ጦት ጎሰኝነት አድሏዊ አሰራርና ሙስና መንሰራፋቱን የጠቀሰው ፓርቲው ሲዳማ በክልልነት መዋቀሩ ብሔሩ ለዘመናት የታገለላቸውን ጥያቄዎች ገና አልመለሰም ብሏል። አሃዱ ባንክ በ564 ሚሊዮን ብር የተከፈለ ካፒታል 10000 ባለድርሻዎችን ይዞ ዛሬ ወደ ባንክ ገበያ መቀላቀሉን አስታውቋል። ብሔራዊ ባንክ አዲስ ለሚቋቋሙ ባንኮች ያስቀመጠው ዝቅተኛው የተከፈለ ካፒታል መጠን 500 ሚሊዮን ብር ሲሆን ባንኩ ግን በቀጣዮቹ 3 ዓመታት በአዲሱ የብሔራዊ ባንክ መመሪያ መሰረት ካፒታሉን ወደ 5 ቢሊዮን ብር እንደሚያሳድግ ገልጧል። ባንኩ እስከ መስከረም ቅርንጫፎቹን 50 እንደሚያደርስና ወደፊት 70% ቅርንጫፎቹ በገጠሮች ከፍቶ ዝቅተኛውን የህብረተሰብ ክፍሎች ተጠቃሚ እንደሚያደርግ ተናግሯል። የአሜሪካ ህግ መምሪያ ምክር ቤት አሜሪካ ከሶማሌላንድ ራስ ገዝ ጋር የመከላከያ ጸጥታና ዲፕሎማሲ ግንኙነቶችን ለማድረግ ጥናት እንዲደረግ የሚጠይቀውን ረቂቅ ህግ ማጽደቁን ሶማሌላንድ ባድናቆት እንደተቀበለችው አስታውቃለች። ምክር ቤቱ ያጸደቀው ህግ ውጭ ጉዳይ መስሪያ ቤቱ አሜሪካ በኤደን ባህረ ሰላጤ ቀይ ባህር የኢራንና ቻይናን ጂኦፖለቲካዊ ተጽዕኖ ከመግታት ከጸረ ሽብር ከጸረ ህገወጥ የሰዎች ፍልሰትና ከንግድ አንጻር ላሏት ብሔራዊ ጥቅሞች ሶማሌላንድ ልትሰጥ የምትችለውን ጥቅሞች እንዲሁም የመከላከያ ጸጥታና ዲፕሎማሲ ግንኙነት የትብብር መስኮችን አጥንቶ ምክር ሐሳቦችን እንዲያቀርብ የሚጠይቅ ነው። የሱዳን ወታደራዊ መንግስት በሀገሪቱ ብሉ ናይል ግዛት በሚገኙ 2 ከተሞች ዛሬ የሰዓት እላፊ መደንገጉን ሬውተርስ ዘግቧል። በከተሞቹ የሰዓት እላፊ የተደነገገው በአካባቢው ሰሞኑን በተቀሰቀሰ የጎሳ ግጭት ከ30 በላይ ሰዎች መገደላቸውን ተከትሎ ነው። 2 ከተሞች በግዛቲቱ ደቡባዊ ምስራቅ ለኢትዮጵያ አጎራባች የሆኑ ናቸው። በብሉ ናይልና ደቡብ ኮርዶፋን ግዛቶች ነፃ መሬት ያላቸው 2 አማጺ ቡድኖች የሚንቀሳቀሱ ሲሆን አማጺዎቹ ከ2 ዓመት በፊት መንግስት ከአማጺ ቡድኖች ጋር ጁባላንድ ላይ የደረሰውን የሰላም ስምምነት አልፈረሙም። አሜሪካ ከ2 ዓለም አቀፍ የደቡብ ሱዳን የሰላም ስምምነት አፈጻጸም ተቆጣጣሪ ቡድኖች ራስዋን ማግለሏን አስታወቀች። አሜሪካ ከተቆጣጣሪ ቡድኖች የወጣቸው የደቡብ ሱዳን ባለስልጣናት ለተቆጣጣሪ ቡድኖቹ ተልኮ ተባባሪ እንዳልሆኑና አንድ ብሔራዊ ጦር ሰራዊት መመስረት አለመቻላቸውን ጨምሮ ከ2 ዓመት በፊት በተፈረመው የሰላም ስምምነት መሰረት ፖለቲካዊ ማሻሻያዎችን ለማውሰድ ፍቃደኝነት እንደሌላቸው በመግለጽ ነው። ሆኖም አሜሪካ ለስምምነቱ ተቆጣጣሪ ቡድኖች ፖለቲካዊ ድጋፍና ለሀገሪቱም የሰብአዊ ልማት እርዳታ መስጠቷን እንደምትቀጥል ገልጣለች። አድማጮች የዋዜማ ለቸኮለ እለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ይችላሉ።